ቤተልሔም ይባላል። እሷ አባቴ ነው። አብርሃም ይባላል። እኔ ግን አብርሽ ነኝ ማለት። ጓደኞቼ አባቢ ባይ ብለው ሞክሬ ነበር። ነገር ግን አባቢ ስለው የሌሎች ልጆችን አባቴ ጠራ ይመስለኛል። እኔ አብርሽ ብለሻለኝ። ይሄ የመቀስቀሻ ማጂክ ነው። እንዴ አትቀስቀሳ ታምሽ? ማፈርታምሽ ታስተኛች። ታዲያ እዚህ ነው እንዴ የሚተኛው? ደሞ በልደት ቀን ያነጫነጫል ይባላል እንጂ እንቅልፍ አይቆርም እንዴ? ይቆራል። እሷ ማሜ ናት። ኤልሳ ትባላለች። ልብሴን ልብስበት ረብቷል። ማሚ በአንድ ዓለም አቀፍ እርዳታ ድርጅት ውስጥ ከጥሩ ክፍያ በጻፍም ትሰራለች። አብርሽ ደግሞ በአንድ አስጎብኝ ድርጅት ውስጥ በሹፌርነት ያገለግላል። ቤታችንን ተከራይተን ቢሆንም ቆንጆ ቤት ስላለን እወደዋለሁ። አስተማሪ ቲቸር ነጃት እየኖርን መደሰት ከቻለን ሌላ ምን ያስፈልገናል ብላ የለ። ዛሬ ልደቴን ያከበርኩኝ ነው። እሱ ፍቅር ይባላል። ያብሽ ጓደኛ ሲሆን እሷ ደግሞ ሳራ የቢኒን ጀራናቱ ናት። ቢኒያ ማለት ቪዲዮ የሚቀርጸው ሲሆን የማሚ ወንድም ነው። እኔ ደስ ስለምልኝ ስጠራው ቢኒ ነው ማለት። አንዳንድ ጊዜ ሲያናደኝ ደግሞ አጎቴ ይለዋል። እንደሱ ላይ ወድም ትልቅ ሲሆን ይመስላል። ቢኒያምና ማሚ በእና ሲገናኙ በአባት አይገናኙ። የማሚን ጀራባት የማሚና ስለሞቱ ሳራን አግብቷል። በወረቀትና ቅርብ ላይ ነበር። እኔ ግን ከትምርት ከራኩ ብዙ ጊዜ ነው እምታነብልኝ ራስህ ቤት ይሄ ነው። ሚሻለው እንግዲህ ምናስታውሰውን በቃል ብንነግራችሁ ይሻላል። በነገራችን ላይ ይሄንን ምናደርገው የቤተልሔም ልደት እኔና ኤልሲ የተገናኘንበት ቀን ያንድ ቀን ልዩነት ስላለው አንድ ቀን አይሞላማብሽ ያስር ያሳምና ምን ሰዓት ልዩነት ነው? ቤቲ ለሊት 6 ሰዓት ተወለደች፣ እኛ ከአንድ አመት በፊት 3 ሰዓት ላይ ጧት ተገናኘን። እንግዲህ ከ3 አመት በኋላ 15ኛ አመታችንን ከቤቲ ልደት ጋር በጣም በደመቀ ሁኔታ እናከብራለን። ስለዚህ ለዛሬ ግን እንዴት አድርጌ በጄ እንዳስገባው ትንገራችሁ ጀምራለሁ።
አንተ ራስህን አረጋጋ እንጂ መጎዳት እኮ የለብህም። ሌላ ሴት መውደድ እየቻልክ ለምን ራስህን ትጎዳለህ? እኛ ጋር እንኳን ስራ ከጀመርክ ስንት ጊዜ ሆነ? 2 ወር። እሺ ለምን ጠጣ? አቆማለሁ ብለኸኛል ነበር? ምን አለበት ገንዘብን ከምጠጣበት ያቆምከውን ትምህርት እንኳን ብትቀጥል። አንዴ አናግሪ ኤልሲ ኤልሲ አንዴ አናግሪ በጣም ነው የምወድሽ እንኳንም አረገዝናት እንኳንም ወለድናት። በዚህ ምክንያት ነው ከእናቴ ጋር ጣላ። እዛ ቀን በኋላ እናቴ ምሳላ ግን ይህን ስትወርድ ነው ትዳር እናትም አባት ነው። ፈጣሪ ደግሞ አብሽን ስለሰጠኝ በጣም አመሰግናለሁ። እኔ ማንም የለኝ፣ አብሽ ማንም። እርስ በርሳችን ነን እናትም አባት። ጻናት ማድረግ ያስተምራል ነው። አሁን ኤልሲ ያነሳችሁ ነገር እኔ ትርጉም አለ። እኔ ህይወት ያለ ኤልሲ አረ እነዚህ በሶልደ ስለራሳችሁ ታሪክ ያወራሉ እንዴ? ሁላችሁም በልደቴ ላይ ስለተገኛችሁ በጣም አመሰግናለሁ። ጀምራችሁና ኮመሽ ወይ? እሺ እሺ ደህና ነው። ቻው ቻው። የወተህ ከሰውጭ ባሉ ነው ሸጥን ምን በቃ ግንያ ትክናለ ግንያ ሳ ያው ነገራት እናቃናችሁ አ
እንመጣለን። ከመቼ ወዲህ ነው እኛ የምናነሳሰው? በእኔ እና እሺ ያት እንጂ ንገሪያት። እኔ እኮ እችላለሁ። እንጂ ንገሪያት አልኩሽ። ማሚ እና የራሱ ተብለሽ የራሳችሁ ዛሬ በጣም ድክም ነብሮኛል። ቤትዬ ተነሳሳው። ግድ የለም እኔ እናት ነኝና አብረን እናንሳሳለን። ያት ጅግበረ ነይ ዋክሽን አብረን እናንሳሳው። የራስ ጉዳይ ነው። አልሺ ለዛሬ ይቅርታ ስለደከመኝ ነው። የኔ ማር የኔ ማር እንደ በቤት የሞትስቲ ነይ ነይ ቢያት እባክሽ ነይ እናት ይቅርታ አድርጊልኝና ነይ ከጨከንሽብኝ ግን እኔ አነሳሳዋለሁ ዶኒ የሌለው ቀን ምን ይወጣችኋል መጣናችሁ? እሺ እኔ ራሴ እመጣለሁ ብላለች። ጥፋት ባይገባ ኖሮ ነው ያበቁት ማቀው። ብዙ ጊዜ ላይኔ ቤት የምንሄድ ቢሆን እኔ ቢኒ ለማግኘት ቢገኝ እንጂ ደስ አይለኝ። ምክንያቱም ሳራ የምትወደኝ አይመስለኝም። ዛሬም ባንሄድ እያልኩኝ ነው የመጣ። ዴ እመጣለሁ ብለሻት እንዴት ነው የታመመ ሰው ልጠይቅ ማለት? ትናንት እኛ ጋር መጡ። ይበቃ ነበር። የምሳ እራት እያሉ መመላለስ ምንም አልተመቸኝም። ደግሞ እሷ ጋር ከመሄድ በሽታ ልጠይቅ ነበር። ድካማ አይታይሽ? ማ ድካማነት ለእኔ ባ ቆይ ምን እያሰብሽ ነው? አንተ ስለፈለክ ብቻ ግድ ነው የሚያደርገው ካልፈለኩስ? ቆም ከዚህ በኋላ ባን ይደምጥ ነገር ሰሁሉ አክሽኛው ምንም መነጋገር አልፈልግም። ዛሬ ምን መሄደው አንተ ላለ ማሳዘን ብዬ እንደሆነ ነው። ታዲያ ለምን አንመለስ? እንመለሳ። ቆይ አንቺ ምን ሆነሽ? ለምን ቃል ነው ብያችሁ ነበር ቤቲ?
ኳስ መጫወት ታክሽ ነው መጫወት ኳስ አባቢ እኮ ከአሜሪካ የመጣው ገና ከአመት በኋላ ነው። አይዞክሽ ይሻላቸዋል። ሽንት ይመጣው ቅድም ያልሽው እስካሁን አልሸናሹ ምን ነካ ተጫወቱ እንጂ አሌክስ ሰጠኝ ዘናላሳየ እዚያም ጩና አይዋለሁ እዚህ በልባክ ተነስ አንተ ደግሞ አያምርብህ እሺ በይኝ ስሞታብሽ ግዴለሽ እሺ በይኝ እሺ በይኝ ናዚ ተነሳብሽ ትርቀት በልተነስ ምንዬ ሳራ ግን እንዴት ነው ታሁን? ትልልቅ ሰዎችን አትመኛቸው። አሁን ደህና አይሆኑም ትንሽ ቆይቶ ደግሞ ቆጥሩ። ግን ለምን ይመስላል እንደዚህ የሚሆኑት? እነሱ ይፈልጉት እንዲሆንላቸው ነው። እኔ ግን ከሁሉም ማወቂው ሳራ ትገርመኛለች። ሁሉንም የምታሸንፍ እኮ ነው የሚመስላት። አባቢን እኮ ትቆጣዋለች። እኔ ስለማይመስል እኮ እሺ ትግኛው እሺ በይኛለች። አንዳ ሸሲ ሄዱ በቃ ሄዱ ማለት ነው። ምን እንገራችሁ? ታቸው ራሳቸው ይመለሱ የራሳቸው ጥፋት። ግን ቤቲ ለምን ዛሬ ያጋጣል ባልመጡ እንዴ? አንተ ራፍ እንጂ እኔ እዚህ ማደር አልፈልግም። ደግሞ ይመለሳሉ። እሺ እንደውልላቸው እና ተመለሰው ይመጣ። አንተ ዝጠብቀኝ እኔ ደውዬ እመጣለሁ። ምን አሰጣው? እሺ እኔ ምን አጎደልኩ? ይሁቴ ምን ሳይቀር ሰጣውሽ? ምን አጣብለ ተከሰከሳለህ? አንተ ግን ከሷ በሳ? እሷ
አንድ ጊዜ ባለጊዋሽ ሆነ ስለተባለ በሷ ያሳበባል ብለህ ቆሮ ተሳስተሃል። መኝታ ቤቷ ድረስ ሄደላት እሷ አትለኛለህ አንተ? ስልክ መደወል ፈልጋለሁ። ያልሽ ፈልጊ እዛ አካባቢ። አንተ ምን አይነት አይናውጣ ሆንክ? ሄሎ አብረሽ ወይ? ቤቲ ምን ናችሁ ነው ታችሁኝ ሄዳችሁት? ቤቲ መጣ። እሺ ቶሎ ብላችሁ ደግሞ ይቅርታ ካልጠየቃችሁ። ሄሎ ግዜጅ ባንተ ላይ መብት የኔ ነበር። ኦኬ አብሮሽና ማሚ ትላንትና ማታ ወደ እኔ ሲመለሱ የመኪና አደጋ ደርሶባቸው ማሚ በአደጋው ምክንያት ወዲያው እንደሞተች ተነገረ። ሳምንት ያለ አብርሽ ሲያነቃ ቆየ። እንዴት እንደሆነ ባልገባኝ ሁኔታ የማሚ ለቅሱም ቶሎ እንዲበርድ ተደረገ። ቸርነጀር ደግና ጥሩ ሰው ናት። ችግሬን ጠየቀችኝ እና የቤታችን ሁኔታ በሙሉ ነገርኳት። ስታዝንልኝም ደስ አለ። አብርሽ በሶስት ሳምንቱ በደንብ ነቃል። መራመድ እንደማይችሉና የእግራቸው እንደተከታከተ ሰሞኑን ዶክተሩ ለፍቅር ሲነግሩ ሰምቻለሁ።
የልጆችን ጸሎት እግዚአብሔር ይሰማል። እኔ እንጃ። ይሰማል? አዎ ይሰማል። ማን ይሰማል? ግን እንዴት ነው የሚባለው ታውቂያለሽ? አብርሽ አልተሻለ? ደህና ነኝ ደሽል። ታዲያ ወደ ቤት አንሄድ? እንሄዳለን ቤት። ከዛሽ ቀን ጀምሮ ቤታቸው ውስጥ አዲስ ህግ መተግበር ተጀመረ። እነማን መኝታ ቤት ማንም ሰው እንዳይገባ ተዘጋ። ጂጂና የተበላሸው አንሶላ አለ አይደል? የቆሸሸው እሱን ተዘፈዝፊው። ከትምህርት ቤት ስትመጪ ታጥቢዋለሽ። ቀጥይ። በላይ ባደርግም ልትገረም አይገባም። ልቅሱን ተውና የደም ግፊት እንዴት ነው? የቤት ኪራይ ሳምንት አልፎታል ብሎኛል። አብርሽ የመብራትን ብር ቅርታ ሳራ ቤት እንደዚህ አይነት ነገር ሲኖር ለኔ ንገርኛል አልኩሽ። ደሞ ይሄ ነገር ሊያሳስብሽ አይገባም። የዚህ ወሬ ትምህርት ቤት ክፍያሽን ከቢኒያም ጋር ከፍዬልሻለሁ። አስቤዛም ከስር ከስር ይገዛል። ምንም ችግር የለም። ገባሽ? እኔ ደሞ ሳልመጣው ይያላችሁ። ገባሽ? ሰባት ኑር ምንም ነገር አይቆልባችሁ።
ማሚ እኮ ይሄን ምግብ አትወድም። ለምንድን ነው? ምን አቅልሻለሁ እኔ እንጃ። ስለሚያስጠላ። ማሚ ምን እንደምትወድ ታውቂያለሽ? እንጀራ በምስር ወጥ። ሽታው ያጓጓኝ ነው። ለነገሳ አብርሽም ምስር ይወዳል። አንቺ አትወጪ? ውይ ምነው ብትይኝ አንቺ? ፈተና ተፈተንሽ? ደርሷል። ማሚ ብትኖር እኮ ታስብ። ከዚህ በፊት 50 ጊዜ የእሷን ስም እንዳታነሽብኝ አላልኩሽም? አላስጠነቀቅኩሽም? ደምን ጓደለሽ? ከትምህርት የቀረሽ? እምትበይው አጣሽ? ንገርኛ። ናፍቃኝ እኮ ነው። ናፍቃኝ እኮ ነው። ገና ማርግለት ተቃረብኛለች። እሺ አንቺ አልናፈቀችሽም? አትወጃትም ነበር? ደግሞ ሰውን አይወደዳል? አትወጃትም ማለት ነው? ምን አባሽ ተፈጭብኛለች? ልጅ እኮ ናት። ለምን እንደዚህ ትናገሪያታለሽ? አምሽ እንዴ ምን ሳስበው ወደ ብሶኝ። በጣም ይቅርታ ጭቃ። ሁልጊዜ ይቅርታ ምን ያደርጋል? እንደውም ከዚህ ቤት ይጅልኝ። አብ ይጅልኝ። ይል እንዴ ለምን ሳብሽ ቤትን ያናግራታል? እንደውም ከዚህ በኋላ እዚህ ቤት አትምጭ። ምንም ማታውቅ ልጅ ያለ ኃጢአቷ ለምን ትኮንኛታለች? ቻት ብዬ ሳምንት ሙሉ ቻለችሽ። ከዚህ በላይ ምን ታርግሽ? ምንም አልተናገርኳት። አብርሽ አብርሽ አትበይ። በቃኝ። ከዚህ በላይ በቃ። እስከ ዛሬ ያደረግሽልን በጣም እናመሰግናለን። አሁን ሂጂ። ሁለተኛ እዚህ ቤት አትምጭ። አትድርግ እንደዚህ ከሆነ ማለት የትም አልሄድም። እነካችሁ ተረጋጉ እንጂ ፖሊስ ጥርቼ ከማስወጣሽ ውጭ ልኝ። አብርሽ ለኔ ፖሊስ ለኔ ፖሊስ ውጪ!
ሳራ ቤታችን መፍታት ካቆመች ነው ፍቅር ወደ ክፍለ ሀገር ከሄደ ወር ሞላ። ቤቲ ቤቲ ምንድነው እሱ? ሰላም ቤቲ ምን ሆነሻል? አብርሽ ከእንዴት ገንዘብ አለቀ? አብርሽ ሳራን ገንዘብን ጠይቃት እንዴ? ሁለተኛ እሷን ስም እዚህ ቤት እንዳታነሽ። ሁለተኛ ወቴን ያመሰቃቀለች አንሱ ይቅርታ ብለኝ ትመጣለት ፈልኝ። አብርሽ እንዴት አላጠራቀም? አብርሽ ማሚ መክረው ገንዘብ የሚያጠራቅም የነበረ ቢሆንም እህቱ በኋላ ትምህርቱን ሊቀጥል ፈልጎ ያጠራቀመውን ብዙ ብር ወስዳ ውጭ ሀገር ከሄደች በኋላ በፍጹም ገንዘብ ማጠራቀም የሚባል ነገር እንደጠላ ነገረኝ።
እንደ ፈራውት አይደለም ደና ነህ ቤቲ ሻይ ነኝ በጭራሽ ነኝ ቁጭ በይ ሌላ ጊዜ ይሆንልኝ አሁን ቸኩላለሁ ግድ የለም ይቅርብኝ ቸኩላለሁ የመጣሁት ያው አንተንም ጠይቄ እግረ መንገዲንም ስለ ቤቲ ላወራ ነው በጣም ጎበዝ ተማሪና ጥሩ ባህሪ ያላት ልጅ አለች ታድልሃል አመሰግናለሁ ቤትዬ ሰሞኑን ትንሽ ሁኔታዋ ግራ የሚያጋባ ነበርና ስጠይቃት ብዙ ነገር ነገረችኝ እናም አንድ ቤቴን ብታናግራት ብዬ የማስበው ነገር ሰሞኑን በነበራት ፈተና ውጤቷ አሽቆልቁሏል የተቻለትን ያህል ብታጠና ጥሩ ነው እኔም የተቻለኝን ያህል ልረዳት እሞክራለሁ ስለ እኔ ማውራት እንደጨረሱ ቤት ውስጥ ስላለብን ችግር ስለ እኔም የትምህርት ቤት ክፍያ የትራንስፖርት ችግር ዙሪያ አወሩና አብርሽ የቤት እቃዎቹ እንዲሸጡ መፈለጉንና የሚሸጥልን ሰው እንደሌለ ነገራት ትቸርነጃት ልትተባበረን ተስማምታ ብዙ እቃ በአንድ ጊዜ ከመሸጥ ቀስ በቀስ እንዲሆን ነገረችን ርካሽ በተባለ ዋጋ አንድ ቤት ተከራየን እዚህ ግቢ ተከራይቶ ከሚኖሩ ጎረቤቶቻችን ጋር ቶሎ ተግባባል ከውጭ የምትመጣ ሊዲያ ስትሆን ተማሪ ናት በሩ ላይ የተቀመጠው ግርማ ይባላል የአርሴማ ባል ነው አርሴማ ኬክ ቤት በአስተናጋጅነት ትሰራለች ግርማ ደላላ ነው ሁሉም ጥሩ ሰዎች ናቸው ነጃት ደስ የሚለኝን ነገር ማድረግ እንደምችል እሱም ውጤቱ እንደሚያምር የነገረችኝን አስታወስኩኝና እኔና አብርሽን ደስ ይለናል ብዬ አሰብኩትን ውሳኔ ነገርኳት። ትጀር ከእንግዲህ አልመጣም። እንዴ የት ደግሞ? ለምን? ትምህርት ቤቱን እንኳን ነግሬልሽ በነፃ እንድትማሪ ፈቅደውልሻል። ለእሱ ብዬ አይደለም። እና ምን ሆነሽ? ቤት ውስጥ አብርሽ ብቻውን ነው የሚውለው። በጣም አሞታል። አዎ።
የታክሲ ሰጣችሁኝ እኮ ሌላ ቀን ልትመጪ ግን ብዙ ብር አመጣልሽ ኬት ታመጣለ ምን ቸገረሽ ከተሳካልኝ አመጣል ሌላ ቀን እዚህ ጠብቂኝ እሺ ቤቲ እሺ ለምን ትመማት እንደዚህ ሆነ እንዴት መማር ከትላንት ወዲያ እኮ ስመጣ ቤቱ እንደዚህ እንደውም ምክንያቱ ነው በመሆኔ በጣም አዘንኩኝ። ሁለተኛ አብርሽ ነው የሚያስለቅስ ነገር ላላደርግ አልገባኝ። ቢኒ በሰጠምብር ለአብርሽ ለደም ግፊቱ መድኃኒትና ምግብ ገዛኝ። ግን የሚወደው ምስል ልገዛለት ስል ገንዘብ አነሰኝ። ሽኮ ብዙ ነገር ያስጨንቀዋል። ስላንቺ ትምርት ያስባል። ኤልሳን ስለማጣቱ ያስባል። ኑሮ እንደዚህ ስለመሆኑ ያስባል። በዛ ላይ በሽታ ያስጨንቀዋል። ባይገርምሽ ብቻኛ ስለመሆኑም ያስባል። አንቺ ግን የምታስቢው አንድ ሱላ ለማጣት ነው። ታዲያ ሱላ ለማጣት ስንት ችግር አየ? ቤትዬ ታገሺ። የእናንተ እኮ ትልቁ ችግር ገንዘብ ነው። እሱ ደግሞ ሲስተካከል ሌላ ሁሉ ነገር በራሱ ጊዜ ይስተካከላል። ይውልሽ ይልቅ አንዳንቺ ማሳደግ የምትችል ጓደኛ አለችኝ። ብዙ ጊዜ ወደ ውጪ ትመላለሳለች። አናግራትና ይዛሽ እንድትሄድ ለማድረግ ሞክራለሁ። ተሳክቶልሽ ከሄድሽ ደግሞ ጥሩ ኑሮ መኖር ትችያለሽ። ትምህርትሽንም ትማሪያለሽ። እንዴት ይችላል? እኔ አልፈልግም። አብርሽስ? ለአብርሽ ደግሞ ሌላ መንገድ እንፈልጋለን። እስከዚያ ግን አንቺ ደህና ቦታ መያዝ አለብሽ። ማይሆንም ትቻ። ቤትዬ፣ አብርሽን አይኔ እያየ ዝም የምለው ይመስልሻል? ምንም ይሁን ምን ከጎኑ መለየት አልፈልግም። ከአጠገቡ ብሆን ይሻለኛል። እሺ፣ እስቲ ደግሞ ሌላ መንገድ እንፈልጋለን። አይዞሽ እሺ። ብቻ አንቺ ጤነኛ ሁኚ። አብርሽም አብርሽን ማላፊ ያድርገው። ባክሽ አትጨነቂ። እሱም እየቆየ ሲመጣ ይተዋል። እሺ እሺ። ነይ ነይ። ግዲና ቆይ መጀመሪያ ቆይ ትራሱ አልተመቸኝ ቁስ ይሄን አስተካክል ማለት ነው። አስተካክል። ምን ነው ትሰሩ? ያንሻት ምን እንደጠረቅሻት? አሁን ትንሽ ናምጭ። Thank you.
ረጋ ብለሽ አትሰሚ። አሁንም ትወደኛለህ? ምን አይነት ጥያቄ ነው? አሁን ምን መጣ ብዬ ጥላሽ? አሁንም ትወደኛለህ ሆይ? በዚህ ምድር ላይ ከአንቺ ሌላ ማንም የለም። ቤትዬ በጣም ወድሻለሁ። ከዚህ በኋላ እንዲህ አይነት ሀሳብ እንድታስቢ አልፈልግም። ለምን ብዬ እጠላሻለሁ? ስላናደድኩ ይቅርታ። መጣሁ። እሺ አብርሽ፣ እራት ለስራ ደህና ነኝ እኮ። ላግዝሽ ይችላል? አይ አይሆንም፣ ጠዋታ መሆን ነበር። መንቀሳቀስ ለምፈልግ አልችልም። እሺ አትቆጣ። እሺ እኔ ራሴ ጨርሰዋለሁ። ቤቲ ቤቲ! አቤት። አመሰግናለሽ። ለምን ትንሽ እኮ ናት ቤትዬ። ይልቅ ልቀብ ማርጊያትና ቆንጆ አርገሽ ስሪያት። እሺ ዛሬ ስራ ትገቢ? እባክሽ ስራ አልቀይርም። ምን አይነት ስትሬትነት? በኢየሱስ ምን አታደርጊውም? እንዴት አሪፍ ነው አሉኝ መሰለሽ? አንዷ ልጇ ምን የመሰለ ትምህርት ቤት ታስተምራለች፣ ቤተሰቧንም ትረዳለች። አብደሻል። ክርምሽ እኮ በሀሳቡ ተስማምቷል። ምን ተስማምቷል? አያከብርሽማ። እባክሽን አርሴማ እዚህ ስራ ውስጥ እንዳትገቢብን። ጀምረዋለሁ። እስኪ ነግርሽ ጨንቆኝ። አንቺ ነው ስራ ያገኘችው? ጥሩ ደሞዝ ይከፍላል እንዴ? ተው፣ ምን ሰራልሽ? ጥሩ ከከፈሉ ማን ይመስራት? በኢየሱስ ምን አምላኬ፣ እንድነው የምታሰማኝ? በያርፍሽ ቁጭ። ደግሞ ሁለተኛኛ ስናወራ እንዳሰሚሽ። ምን አደረግኩ? ምንም አላደረግሽም። ቆይ ዘመድ የላችሁም እንዴ? ማለቴ አክስት አጎት የሉሻ? አጎት አለ። እነሳ ነገር አለው ግን ባለፈ ነገር አክስትም አለኝ፣ ግን ውጭ ሀገር ናት። ከአብሽ ጋር ታልታለች። አትጻጻፉ? አድራሻ የላችሁ? አላውቃትም እኮ። እንዴ አንቺ እኮ ማወቅ አይጠበቅብሽ። አድራሻው ካለሽ ጻፊለት። የደብዳቤ አድራሻ? አድራሻ የኔን መጠቀም ትችያለሽ። ለምናልባት ደግሞ የኔን ስልክ ቁጥር ጻፊላት። ሌላው ግን እንዴት መጻፍ እንዳለብሽ አትጨናነቂ። ይህ የስራ ደብዳቤ አይደለም። የግድ ስርዓትን መከተል አያስፈልግሽም። የመጣልሽን ጻፊና ማስተካከል ያለብን ነገር ካለ ብለን እናስተካክላለን። በቀጥታ ጻፊ። ምን ልበልና ልጻፍላት? ስሟ ልጻፍላት ወይንስ አክስቴ ልበላት? ማሚ አክስትሽ ነበር የምትለኝ። እንደዛ ከሆነ ውድ አክስቴ በያት። ለውድ አክስቴ። ኤልሲ መሄዷን ሰምተሻል? አክስቴ ምን ልትለኝ እንደምትችል ባስብ አልመጣልሻል። የፈራሁት ቀን ደረሰ። ቤት ውስጥ ምንም የሚበላ ጠፋ። አንዳንዴ እንደማደርገው ሊዲያ ወይንም ማርሴ ሞተው እንዲሰጡኝ ተቀመጥኩኝ። ለነገሩ እስካሁን ነሊድ እንኳን ያላቅማቸው ረድተውኛል። አሁንም ጎዳና የምንወጣና ለማኝ የምንሆን እየመሰለ መፍራት ጀምሬያለሁ። ከለማኝ የምንለየው መለመን መፍራት እንጂ የሚረዳኝ ሰው በጣም ፈልጋለሁ።
እንዴ? እንዴት ረሳሁት? ዛሬ ቢኔ ቀጠረን ቀን ነው። አሁን እንዴት እንደረሳሁትን እንጃንጭ እስከ ትናንትና ድረስ ሐሳቤ እሱ ብቻ ነበር። ከትምህርት ቤት ሲለቀቅ ማግኘት አለብኝ። ከቁሻሻ ላይ ተነሽ እንዴ? አገኘህልኝ? አዎ። ሌላ ቀን ደግሞ አባቢ ሲመጣ ጠይቅልሻለሁ። እሺ? ለትምህርት ቤት የሚከፈል ነበር። ውሰጩ። አሁንም ቢና አልቀበልህም። ለምን? እኔ እንጃ በዛ። አሁንም አልቀበልህም። ሌላ የምትጠይቅ ሰው አለ? አዎ። ማለት የለም የለም። ቢሆንም እንደ ለአብርሽ ጌታ መጠውለዋለሁ። እሱስ ጌታ መጣ? ለትምህርት ቤት ክፈል የተባለዋለሁ። ምን? የትምህርት ቤት ክፍያውን ይዘሽበት የመጣሹ? ሰራ ትገላለች ብዬ ነበር። እሱ ግን ታክሲ ውስጥ አልኩት እላታለሁ ብሎኛል። ቢኒ ያለኝ እለቱ ነው። አንተ ሰው እንዳታውቀል ነው የምትፈልገው? አሁን ሂጂና መልሽለት። ሂጂና መልሽ አልኩሽ። የትምህርት ቤት ክፍያውን ወሰደ አታስቢ፣ መልሽ። ማን ነው የሚለው? መልሽ አልኩሽ ቤትዬ፣ በቃ መልሽ። እሺ ብለኝ አልኩሽ። እሺ በለው። አንተም በምን ትወጣለህ? ሂጂና መልሽ አልኩሽ። ምንም በላለ ርቦናል። ማንም እኮ አታውቅም እኮ እሱ። ከመልሴ ጋር ተቀላቅሎ የሰጠኝን የተሳሳተውን 10 ብር ሰጠው። ሲስቅብኝ ሊፈትነኝ መስሎኝ ነበር፣ ግን አይደለም። ሚጥዬ። አቤት። ዳግዝሽ? አይ። ለምን ታዘሪያለሽ? አገዳየ የደከመሽ ትመስያለሽ። ዳግዝሽ? አይ። ማጠብ እችላለሁ። ጎበዝ። ተንተ ይሆናልና ጻይ ብትልፊ አሻል አጨርሻለሁ። ልብስ ማጠብ ይደግማል። Betty! Betty! Betty!
ድሮንም ፈርቼ ነበር። እንዴት እንደምነግርሽ ጨንቆኝ እንጂ ፈርቼ ነበር። እንዴት እንደተዘናጋው የመጣው ጤነኛ ሆኜ ቢሆን ኖሮ እንዴት ህይወቱን ታሪክ አድርገለት ነበር። ይሄ ቆሻሻ ጫታ ደህና ደህና እንደምንሽ ደህና ተጠንቀቅሽ ይሽ እሺ ልጅ አብርሽ ተሻለ ያው ነው የልት ይጂ ነው መድኃኒቱን አወጥሽ አሴን ላጠፋ ፈልግ እንዴት ቢል ጭክልባት የሰው መጭ ሰው እንዴት ያለች እኔ ለምታጉሳ ቆርኩኝ አልኩ አንቺ ገና ልጅ እንደዚህ መጎር አለ እኔ ራስ ቸገርኩ ቆይ አጣስ ቸገርኩ እኮ ማድረግ ነበር ሳይገባኝ ለምን ነው ተልቴ ለበለከ የመስራ ቤት ሰዎች ምን አሉ? እውነት ከሆነ እንግዲህ በቅርቡ ገንዘብ አሰባስቦ ይሰጥ። ቤቶች እዚህ ቤት ቤቲ Thank you.
ይቅርብሽ። ስሜትን ማልጉዲው ከሆነ በሰማው ደስ ይለኛል። የመጀመሪያ ፍቅረኛ የነበረች ድንገት አረብ ሀገር ካልሄድኩ ብላ ጥላኝ ጠፋች። በመሄዷም ባለመደወሏም ረጅም ጊዜ ተጎዳ። ታዲያ እንዴት ዘመዶቹ ወልጅ? ከስምንት ዓመት በኋላ ተመልሳ ስትመጣ እዛ በነበረችበት ጊዜ ላለመደወሏ ምን ምክንያት እንዳልነበራት ተረዳ። በቃ ስላልፈለገች ነበር። ግን ከኤልሳ ጋር ስታይ ተመልሳ ከኔ ጋር መሆን ፈለገች። ስራ ሁሉ ይገርማል።
ይሄ ሁሉ ነው ለማግኘት እንዴት እንደፈዘዙ ኤልሲ የነገረችኝ እኔ ተጃጅዬ ነበር። ኤልሲ እውነቷ አንተ ወቀይከ ምን ነው ማልቀስ የከበደሽ? እኔ እሷን የበደልኳት አይተሽ ገድያታለሁ? ኤልሲን ገድያት፣ ኤልሲን ገድያት። ለምን ተዋል? ለምን ተዋል? ለምን ተዋል? ለምን ተዋል? ኤልሲ ቁጭ በይ፣ ቁጭ ብለሽ ማስብ። የበደልኳትንማ መስማት አለብሽ። የበደልኳትን መስማት አለብሽ። ለምን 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 በዛ ሰዓት መጣሽ? አውቃለሁ። እውነቱን ስናገር ሰው ሁሉ እንደሚሸሸኝ አውቃለሁ። ይቺ ኤልሲ ምትክ ህፃን ነች። አለቅ ብላ ህሊና የደጎዳች። እኔ ልሸሸ አይደል፣ ተጨነኩ እኮ መስማት ከበደኝ። ቢያንስ እንኳን ስታወራሽ አታልቅስ። ለምን አላለቅስም? ለምን አላለቅስም? ዛሬ እኮ ነው የተነፈስኩ። ዛሬ እኮ ነው በደሌን ያወራሁት። ለምን አለቅሳለሁ? እጮሃለሁ፣ እጮሃለሁ። ከፈለግሽ መሄድ ትችያለሽ፣ መሄድ ትችያለሽ፣ መሄድ ትችያለሽ። ቤቲ ሳራለች የለችም? የባለፈው አለቀብሽ? አዎ። ኬት ላምጣ? የአሁኑን ወር ሳራ ራሷ ነች የከፈለች። አባቢ ደግሞ ሳይመጣ ቆየ። አባባ ሰላሙን እንጠይቃቸው እንዴ? እሳቸው ደግ ናቸው። ግን ቤቲ እንደዚህ ለብሰሽ ሲያዩሽ ዱርዬዎች መስላል። ለምን ሌላ ልብስ ለብሰሽ አልመጣሽም? ሌላ ልብስ እኮ የለኝም። አለቁብሽ? አይ ሸጥኳቸው። እንዴ የተደረገ ልብስ ይሸጣል እንዴ? አዎ። ከተሸጠማ ለምን እኔን ብዙ ልብስ አልሰጠሽም? ሳራ ሳታውቅ። የዘንድሮ ፀሐይ ደግሞ ይገሸልጣል፣ ማቃጠል አይደለም። እንዴ አንቺ ከየት መጣሽ ደግሞ? የአባትሽ ቤት ወይ? ሰላም አደርሽ አስካለ። ሰላም አደርሽ አስካለ። ምን ያስገረፍትሽ? የአባትሽ ቤት የመሆንሽ ነው ያሳቀሽ? እናንተ ባ ከዚህ ቤት ሰዎች ጋር እንዴት ተጣላችሁ? እንዴ ምን ቀረሽና ነው ብትመጪ? አባቴ እንደ ሳራ የሚሳደብ ሰው አይደለም። እሺ አብርሽ ጨዋ ሰው ነው። አንቺ ረፊ እንጂ ምን አደረገች? አብሬሽ አብረሽ ታያለሽ። እንዴ ጨዋ አባቴ ነው። ስሚ እናትሽ ነው የገደላት ማለት ነው። ሾካ ይሄ ነው ማለት። አንቺ ግን ያምሻል? እብድ ነሽ። ገድያታለሁ። ኤልሲን ገድያታለሁ። ኤልሲን ገድያታለሁ። አብረሽ አብረሽ ታያለሽ። እንዴ ጨዋ አባት እንዳለሽ። ስሚ እናትሽ ነው የገደላት ማለት ነው።
ነይ ቶሎ በይ። ቢኒ ምግብ እኮ አልበላም። አንቺ ቤት እስከዛ እኔ ልብሶቹ እንዳዘጋጅ አልበላሽም ማለት? አቤት ካልሽ ለሱ ሌላ አለ ሄደሽ ቢ ነይ በቃ የሱን አዘጋጅ። እሺ ሳራ ልጅ ለምን ተመለሰች? አላውቅም። ቦርሳውን ያዥውና ከሶፋው ጀርባ ተደረገ። ውጪ ሳራ ልጅ እንደምትወጪ። እሺ ቤቲ ቤቲ ልከፍት ነው ይጃል። እሺ ወይ ጉዴ ፈላ።
እንዴት አስቻለሽ? ወይ አንቺ አስችለሽ መስሎሻል? እልሽ ነው ለመሰለሽ? ደክ ፖሊስ ተሰን ትችላለች። ትንሽ ብፈራም ዛሬ ተለየ ድፍረት እያሳየኛል። አስካሎሽታለሁ። አብሽ ጥሩ ሰው ነው። እንዴ ቤትዬ፣ ዛሬ ደግሞ ምንድን ነው የምታወሪው? አስካለ ደግሞ ማናት? አብርሽ ነኝ ስለሚወደኝ ነው ከሳራ ጋር ማለት ድሮ የሚወደኝ ነበር። አብርሽ እንደ ግርማ መጥፎ ሰው አይደለም። አባቴ በጣም ጥሩ ሰው ነው። ደግሞ ምንድን ነው ያልሽው? ነጃት አስካለ ስላለች ነገር ምንም ምን እንደማታውቅ አሁን ገባኝ። እንኳንም አስካለ ውሸታም ሆነች። ቢኒያም ነው የሰጠኝ እነዚህ ልብሶች። ዛሬ መሸጥ አለባቸው። ቤት ውስጥ ምንም የሚበላ ነገር የለም። እሱን ተይው፣ አላቀቶሻል ዛሬ። እንዴ? አዎ፣ በጣም በጣም። እሱን አይደለም የኔ ቆንጆ፣ ሌላ ነገር ነው። ሌላ? አክስትሽ ደብዳቤ ላከች፣ ደውላ ነበር፣ ገንዘብም ልካልሻለች። ወይኔ ዛሬ ታድነ። ከተሳካለት ደግ ነገ ወይ ከነጉዳ ያመጣለሁ ብላሻለች። ዛሬ ደስ የሚል ቀን ነው። ትናንትና የሚበላ አጥቼ ተቸግር፣ ዛሬ ብር ማስላገኝ አክስቴ የምትወደድ አይነት ሴት እንደሆነች እያሰብኩኝ ነው። ፈተናውን አርሜ እንደጨረስኩኝ መጥቼ ሰጣችኋለሁ። ለአሁን ግን ቆይ መጣሁ ጠብቂ። እንዳትጥሽ አትበቃሽ። እኔ በኋላ እመጣለሁ። እሺ እሺ። እንደውም አብርሽ ቀን ሙሉ ምግብ አልበላም። ቶሎ ብዬ ልድረስለት። መኪና እያየሽ ቀስ ብለሽ ሂጂ። እሺ እሺ። ትሰሪ
እንጂ አብረን ልጅዬ አብረን አለው ደስበት ወላሂ አብርሽ በደም ብዛቱ ምክንያት ማሚ ጌዳ መስሎኝ ነበር። ለካስ እነነጃት እንዳላደረጉኝ ኮሞስት ስለነበር ኦስተ እንዳላስቸገርና ራሴም እንዳልጎዳ ብሎ ነበር። አሁን ሳስበው ጥሩ አድርጓል። የአብርሽ መስሪያ ቤት ሰዎች ያመጡት ገንዘብ ተሰጥቶናል። አሁን አብርሽ ደህና ሆኗል። የኮምፒውተር ሳይንስ ትምህርት ሊማር ተመዝግቧል። በእኔ መደሰትም ደስ ይላል ነው። ምን እንደተሸወርኩኝ ታውቃላችሁ? እኔ እሱን ለማስደሰት ብቻ ደከምኩኝ እንጂ ደስተኛ ብሆንለት ኖሮ ብዙ አይጎዳብኝም ነበር። በዚህ ዓመት በጣም ትልቅ ለውጥ በህይወቴ ሆኗል። ብዙ ዓመት በእድሜ ላይ ጨመርኩኝና ትልቅ ሲሆንኩኝ መሰለኝ። በዚህ ዓመት ሶስት ዋና ዋና ነገሮችን በህይወቴ ተማርኩኝ። አንደኛ፣ ሌሎች ሰዎች በልዱኝም ዘመዶቼ መሆናቸውን። ሁለተኛ፣ ሁልጊዜ ለሰው ሰው እንደሚያስፈልገው። ሶስተኛ ደግሞ ምድር የሰው ሁሉ መኖሪያ እንጂ አቂስ ብቻ ለመሆኑ። ድራቂ መሆን ያስፈራኝ ነበር አይደል? አሁን ግን አልፈራም። እንደውም ትክክለኛ አዋቂ ለመሆን እየቸኩልኩኝ ነው። እንደ ልዲያና ነጃ ታዋቂ ሆኜ ሰዎችን መርዳት እፈልጋለሁ። እንደዛ ሲሆን ደስተኛ እንደመሆን አስባለሁ። ይሳካልሽ በለኝ። ጨርሻለሁ። ደህና ሁኑልኝ።